ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ አክተርስ ኢን ኢንተርናሽናል ሪሌሽን የሚል ይሆናል ወይም በኢንተርናሽናል ሪሌሽን አክት የሚያደርጉት ማን ናቸው የሚለው እናያለን። who are the dominant players in the international system እንግዲህ በዚህ ብሬንስቶርም ኮሽን ስናይ ለኢንተርናሽናል ሲስተም ዶሚናንት የሆነ ፕሌየር ማን ነው የሚለው and what role do they play in the affecting the dynamics of relation ማለት ነው። እነዚህን ጥያቄዎች ትመልሳላችሁ። አክተርስ ኢንተርናሽናል ሪሌሽን እንግዲህ ፈርስት ዋን ኢዝ ስቴት አክተር ነው። በስቴት ደረጃ የሚለውን ስናይ ኢንተርናሽናል ሪሌሽን ትራዲሽናሊ ፎከስድ ኦን ዘ ኢንተራክሽን ቢትዊን ስቴትስ። እንግዲህ ኢንተርናሽናል ሪሌሽን ፎከስ የሚያደርግ ምንድን ነው? ኢንተራክሽን ቢትዊን ስቴትስ ነው። በስቴቶች ያለ ግንኙነትን የሚያጠና ነው ማለት ነው። however this conventional view has been broadened over the years to include the relation between all sorts of political entities. እንግዲህ ይሄ ትራዲሽናሊ ነው ራይት ትራዲሽናሊ ነው ኢንተርናሽናል ሪሌሽን የሚለው ትራዲሽናሊ ልክ በድሮ ጊዜ የሀገሮች ግንኙነት የሚለውን ነበር የሚያጠቃለው ግን በአሁኑ ጊዜ ነገር ግን this conventional view በአሁኑ ጊዜ ማለት ነው has been broadened over the years to include relation between all sorts of political entities. እንግዲህ ሌሎችንም ከሀገር ውጭ ያሉትን ሌሎች ኢንቲቲዎችን ወይም ፖሊሲዎችን ለማካተት ሲባል በጣም ሰፋ ተደርጎ እየታየ ነው ማለት ነው። ሶ ኢንተርናሽናል ሪሌሽን እነዚህ ኢንተርናሽናል ኦርጋናይዜሽኖችን ለማጠቃለል መልቲ ናሽናል ኮርፖሬሽን የምንላቸውን ሶሳይቲዎችን ሲቲዝኖችን ለማጠቃለል ኢንተርናሽናል ሪሌሽን የሚለው ተቀይሯል ማለት ነው። it's not only the interaction of between states የሲቲዎች ኢንተራክሽን ብቻ አይደለም ማለት ነው በአሁኑ ጊዜ right. So international relation captures a vast array of terms range from growing interconnectedness of people to old and new form of security, dialogue and conflict between visions, beliefs and ideologies and environment, space and global economy, poverty and climate change right. እነዚህ ኢንተርናሽናል ሪሌሽን ምንለው እንግዲህ በጣም ብዙ ጉዳዮችን የሚይዝ ነው ማለት ነው። ለምሳሌ እነዚህ ኢንተርኮኔክትነስ ምንለው ወይም የግንኙነታችን ስለ ግንኙነታችን ስለ ሴኩሪቲ ስለ ደህንነት ዲያሎጎችን በተለያየ ስቴቶች ወይም በኢንዲቪጁዋሎች ያሉ ዲያሎግ ኮንፍሊክቶችን ቪዥኖችን ቢሊፎችን አይዲዮሎጂዎችን እነዚህ የሚያጠቃልል ነው ማለት ነው። so the sheer number of actors and issues that are relevant to international relation can be overwhelming ነው በጣም overwhelming ነው ማለት ነው right. So this can make it seems like a daunting task to not just study various aspects of international relation but to try to grasp the biggest picture right. ዋና ነገሮች እናያለን ማለት ነው። so there are a lot of states in the world እንግዲህ በጣም ብዙ ስቴቶች አሉ በአለማችን there are a lot of states in the world. In fact according to the latest count there are no fewer than 195 እንግዲህ በአሁኑ አቆጣጠር በቅርብ ጊዜ በተደረገው አቆጣጠር ከ195 ያላነሱ አገሮች እንዳሉ ነው የሚያሳየው። states are obviously very different from each other እንግዲህ ስቴቶች እርስ በርሳቸው የተለያዩ ናቸው but they are also similar to each other in important respect በጣም አንዳንድ በወሳኝ ነገሮች ግን ተመሳሳይ ነገርም አላቸው ማለት ነው። so all states are located somewhere right ሁሉም ስቴቶች የሚገኙት የሆነ ቦታ ይገኛሉ somewhere right. they have a territorial extension ወይም የቴሪቶሪያል ኤክስቴንሽን አላቸው ማለት ነው። የቦታ ይዞታ አላቸው ማለት ነው። ወይም የሆነ ክልል አላቸው ማለት ነው። አንዱን ድንበር ከሌላው ድንበር የሚለየው ወይም they are surrounded by a border which tells us one state ends and another begins. ቦርደር አላቸው ድንበር አላቸው ማለት ነው። አንዱን ስቴት ከሌላው ስቴት የሚለይልን ድንበር አላቸው። in fact with the exceptions of Antarctica እንግዲህ አንታርክቲካ በስተቀር there is virtually no piece of land anywhere on Earth's surface that is not claimed by one state or another. There is no piece of land that belongs to more than one state. እንግዲህ ምንም ቢሆን although admittedly the ownership of some piece of land is disputed ነው
ራይት። በዚህ ጊዜ በድንበር ብዙ ጊዜ ይጣላላ አገሮች ይጣላሉ ማለት ነው። ስለዚህ ምንም ሁሉም ስቴቶች እርስ በርሳቸው እየተነካኩ ናቸው። በዛ የተነሳ ዲስፒዩት ይኖራቸዋል፣ ብዙ ጊዜ ይጣላሉ ማለት ነው። ሶ ሞሮቨር ኦል ስቴትስ ሃቭ ዜር ኦውን ካፒታልስ። እንግዲህ ሁሉም ስቴቶች ደግሞ የራሳቸው ካፒታል አላቸው፣ የራሳቸው አርሚ አላቸው፣ ልዩ ኃይል የምንለው ነገር፣ ፎሬን ሚኒስተሪስ አላቸው፣ የራሳቸው ሰንደቅ ዓላማ አላቸው፣ ናሽናል አንተም አላቸው ወይም መዝሙር አላቸው ማለት ነው። ሀገራዊ መዝሙር አላቸው። ሶ ኦል ስቴትስ ኮል ዘምሰልቭስ ሶቨሬን። ማንኛውም ስቴት ሁሉም ስቴት ራሳቸው ምን ብለው ይጠራሉ? ሶቨሬን ሉዓላዊ ነን ብለው ያምናሉ። ኢትዮጵያውን ራሷ ሉዓላዊ ነን ትላለች። አሜሪካ፣ ሁሉም ሀገር ራሳቸው ምን ብለው ይጠራሉ? ሉዓላዊ ብለው ይጠራሉ። ሚኒንግ ዛት they claim the exclusive right to govern their respective territories in their own fashion። ምክንያቱም በክልላቸው ውስጥ ምን አላቸው? ኤክስክሉሲቭ የሆነ ራይት አለ፣ ልዩ የሆነ መብት አላቸው ማለት ነው። የፈለጉትን በፈለጉት ሁኔታ የመተዳደር ማለት ነው። በት ስቴትስ አር ኖ ኦልሶ ሶቨሬን ኢን ሪሌሽን ቱ ኢች አዘር። እንዲሁም ደግሞ አንድ ሀገር ከሌላ ሀገር ጋር ግንኙነት በምታደርግበት ጊዜ ምን አላት ማለት ነው? ሉዓላዊ ነች ማለት ነው። ማለት they act in relation to other states and declare war, concluding peace, negotiation, treaty and many other things። እንግዲህ ከሌሎች ሀገሮች ጋር የተለያየ ዲሲሽኖች ትወስዳለች። ለምሳሌ ዲክላር ዋር ታደርጋለች፣ ኮንክሉዲንግ ፒስ፣ ኔጎሽዬሽን ታደርጋለች፣ የተለያየ ትሪቲዎች፣ የተለያየ ብዙ ነገሮች ታደርጋለች ማለት ነው። So in fact we often talk about states as they they were persons with interest to defend and plan to carry out። So ብዙ ጊዜ እንግዲህ ስቴትስ ምንድን ነው? they were person right with interest ነው to defend and plan to carry out ነው። So according to time honored metaphor we can talk about international politics as world stage on which states are leading actors ናቸው። ልክ በዓለም አጠቃላይ ስናየው አሁን ለምሳሌ እነዚህ ስቴት የምንላቸው በወርልድ ስቴጅ ላይ በዓለም አቀፍ ላይ ስናይ እንደ አክተር ናቸው ማለት ነው። ስቴቶች ላይክ አክተር ናቸው ማለት ነው። So considered in relation to the primacy of the state, international politics come to be defined in terms of interaction between states in an international systems of state where there are sovereign entities and territorial bound and independent ultimately of any external authority. The international is hence structure different from domestic ነው። እንግዲህ እዚህ እንደገና ስናየው እስኪ እንደገና ነው consider in relation to the primacy of the state። ኢንተርናሽናል ፖለቲክስ ምንለው ዓለም አቀፍ የሆነ ፖለቲክስ ምንለው come to be defined in terms of interaction between states በሀገሮች ላይ ያለ ግንኙነት ነው ራይት በኢንተርናሽናል ሲስተም ማለት ነው። where there are sovereign entities territorial bound በዛም ናቸው ሶቨሬን ናቸው ስቴቶች ቴሪቶሪያል ባውንድ ናቸው ኢንዲፔንደንት ናቸው ራይት ኢንዲፔንደንት ፍሮም ዘ ኤክስተርናል አውቶሪቲ ናቸው። ከሌሎች እንግዲህ ሀገሮች ከውጭ ከማንም ሀገር ጣልቃ ገብነት ምንድን ናቸው? ነፃ ናቸው ማለት ነው። so the international is hence structure differentiated from ዶሜስቲክ ነው። ስለዚህ ኢንተርናሽናል ስትራክቸሩ ምንድነው? ከዶሜስቲኩ በጣም ዲፈረንሺየትድ ይሆናል ማለት ነው። የተለያየ ነው ማለት ነው። ለምን ነው የተለያየ ሆነው? ምክንያቱም በአንድ ስቴት ውስጥ ስንኖር አንድ ሀገር ውስጥ በሀገሪቱ ዶሜስቲካል ምንድነው የህግ የበላይነት አካል አለ። እዛ በሀገሪቱ ውስጥ የሚኖሩ ዜጎች ህጉን ባያከብሩ እንኳን ምንድነው ይቀጣሉ ማለት ነው። ወይም ልክ ነፃነት እስከፈለገ የላቸውም እስከሆነ ሊሚት ካለፉ ነፃነት የላቸውም። ግን በዚህ በኢንተርናሽናል ሲስተም ስናይ ግን ልክ በቃ የጋራ የሆነ ህግ የለም፣ የሚቀጣ አካል የለም። አንድ ሀገር በሌላ ሀገር ላይ ቅጣት መውሰድ አይችልም። ስለዚህ ይሄ አንድ የዶሜስቲክን ከኢንተርናሽናል ዲፈረንሺየት ያደርገዋል ማለት ነው። so in that where the former according to the result realistic perspective is defined as anarchical ነው right and the latter is hierarchical ነው። አሁን ይሄን ዶሜስቲክ ምንለውን hierarchical ነው፣ ኢንተርናሽናል ምንለው ደግሞ anarchical ነው right anarchical ነው። hierarchical ማለት ልክ የህግ የበላይነት ያለበት ስልጣን ክፍፍል ያለበት ማለት ነው። ግን በዚህ anarchical ምንለው ማንም
ማንም የማይመራበት ማለት ነው። ምንም ኮመን የሆነ ህግ እንደሌለ የሚያሳይ ማለት ነው። ስለዚህ እንደ ፎርማል ኤንድ ላተር ሲላችሁ እንዳያወዛግባችሁ። ኢንተርናሽናል የሚለው ምንድነው ማለት ነው? ይህ አናርቺካል ሲስተም ነው ራይት። ይህ ዶሜስቲክ የምንለው ግን ምንድነው? ሃይራርቺካል ነው የሚለው። ሶ ስቴት ሶቨሬኒቲ ካም ቱ ቢ ዲፋይኒንግ ኤሌመንት ኢን ዘ ስተዲ ኦፍ ኢንተርናሽናል ሪሌሽን ኢቨን ዌር አዘር ፐርስፔክቲቭ ቻሌንጅ ዘ ፕራይመሲ ኦፍ ዘ ስቴት ነው። ሶ እንግዲህ ስቴት ሶቨሬኒቲ የምንለው ዲፋይኒንግ ኤሌመንት ኢን ዘ ስተዲ ኦፍ ኢንተርናሽናል ሪሌሽን ነው። በኢንተርናሽናል ሪሌሽን ስናጠና ስቴቶች ሶቨሬን ናቸው የሚለው አንድ ምን ነው መገለጫ ነው ማለት ኢቭን ዌን አዘር ፐርስፔክቲቭ ቻሌንጅ ዘ ፕራይመሲ ኦፍ ስቴት ነው። ሌላ ደግሞ ነን ስቴት አክተርስ ምንላቸው ነው። ነን ስቴት አክተርስ ምንላቸው ደግሞ አወር ኤቭሪዴይ ላይፍ ኤክስፔሪየንስ ኢዝ ኢንፍሉንስድ ባይ ግሎባል ፌርስ። እንግዲህ በአሁን ባለው ዘመን ምንድነው ኤክስፔሪየንስ ምንድነው? አጠቃላይ ዓለም እየተናወጠች ያለው ምንድነው? በግሎባል ፌርሞች ዓለም አቀፍ በሆኑ ኢንዱስትሪዎች የተለያዩ ተቋማቶች ነው ማለት ነው። ራይት ሶ ኢንተርናሽናል ገቨርንመንታል ኢንስቲትዩሽን የምንላቸው ነን ገቨርንመንታል ኦርጋናይዜሽን በምንላቸው ዳት ዋት ነሰሪ ሪሚት ኦፍ ኢንቨስቲጌሽን in order to account for the diversity of actors and form of interaction which takes place in the global politics. Right? So considering in terms of the dynamics of change and how we provide explanation of change, the question begins to shift attention back to an earlier problematic, namely the capacity to make a difference. So when throughout of in terms of capacity, the agency of the state is much as that of the United Nations or Amnesty International, for each acts within a wider whole, whether this is conceived in terms of international politics, economy of, or the international legend order, or indeed the anarchical international system model. ሶ ሲሚላርሊ መልቲናሽናል ኮርፖሬሽን የምንላቸው ደግሞ አሉ። መልቲናሽናል ኮርፖሬሽን የምንላቸው ደግሞ ኦፍን ሄድ ኳርተርስ ኢን ዋን ስቴት ኤንድ ዘ ኦፕሬሽናል ካፓቢሊቲ ኢን ሬንጅ ኦፍ አዘር ስቴት ነው ማለት ጀስት ሄድ ኳርተራቸው አንድ ስቴት ላይ ይገኛል፣ አንድ ሀገር ላይ ይገኛል። እንዲሁ ደግሞ ሌላ ኦፕሬት የሚያደርጉበት ስራቸው የሚሰሩበት ደግሞ በተለያየ አገር ይኖራል ማለት ነው። የተለያየ ስቴቶች ይኖራሉ ማለት ኮንትሪቢዩቲንግ ሲግኒፊካንትሊ ቱ ዘ ኢንተርናሽናል ሪሌሽን። እነዚህ ለኢንተርናሽናል ሪሌሽን ከፍተኛ የሆነ አስተዋጽኦ ያደርጋሉ ማለት ነው። ሶ አዲሽናሊ ዜር አር አዘር ትራንስ ገቨርንመንታል ኦርጋናይዜሽን ዌር ዘ ሪሌሽን ቢትዊን ፕሌየርስ አር ኖት ኮንትሮልድ ባይ ዘ ሴንትራል ፎሬን ፖሊሲ ኦፍ ዘ ስቴት such as exchange rate of a state currency being determined by the money market ነው። እዚህ ጋር ምንድነው እነዚህ ሴንትራል ፎሬን ፖሊሲዎች ለምሳሌ የሚወሰኑት ምንድነው በመኒ ማርኬት ነው። የተለያየ ገንዘብ አሁን ለምሳሌ ገንዘብ ስቴቶች እነዚህን ምን ማድረግ አይችሉም። ስለዚህ ይሄ ኢንተርናሽናል ሪሌሽን የምንለው ወይም ትራንስ ገቨርንመንታል ኦርጋናይዜሽን የምንላቸው የተለያየ አገር አቋራጭ የሆኑ ድርጅቶች ምንላቸው ወይም እነዚህ ፎሬን ፖሊሲዎችን እንዲቆጣጠሩ ኮንትሮል እንዲያደርጉ አንዱ ምክንያት ነው። ይህ ፎሬን ፖሊሲ የምንለው ደግሞ ኤክስቼንጅ ሬቱ ኦፍ ስቴት ከረንሲ ዲተርማይን ለማድረግ ያገለግላል ማለት ነው። በመኒ ማርኬት የምንለው ማለት ነው። ራይት ለምሳሌ አንድ የኢትዮጵያ ዶላር የኢትዮጵያ ብርና የአሜሪካ ዶላር የሚወሰነው በምንድነው? በፎሬን ፖሊሲ ነው። በኢንተርናሽናል ሪሌሽናችን አጠቃላይ መኒ ማርኬቱ ነው የሚወስነው ማለት ነው። የዶላር እና የብሩ መጠን ወይም ይሄ ምን የምንለው መሰላችሁ? ከረንሲ የምንለውን ነገር ስቴት ከረንሲ የአንድ ሀገር የብር መጠን ከሌላ ሀገር የብር መጠን በምን ያህል ነው የሚለውን ነገር የሚወሰነው መኒ ማርኬት የምንለው። ይሄ ሁሉ የሚመጣው በምንድነው? በኢንተርናሽናል ሪሌሽን ነው ማለት ነው indirectly. So however, despite all the challenge and many new theories of international politics or relation, the state remains for many the primary actors in international relation. ምንም ሆነ ምን ግን እነዚህ ስቴት የምንላቸው ሀገር የምንላቸው ፕራይመሪ አክተር ናቸው ማለት ነው።
ራይት ፕራይመሪ አክተር ኢንተርናሽናል ሪሌሽን ነው። የመጀመሪያዎች በኢንተርናሽናል ሪሌሽን አክተር ናቸው ማለት ነው። ሶ ዲስ አይዲያስ ኤንድ ዲቤትስ ዲሞንስትሬት ዛት although the term international relation has for centuries inferred a particular concern with the relation between nations, it does not have to remain so confined. ስለዚህ አሁን ኢንተርናሽናል ሪሌሽን የምንለው ብዙ ጊዜ በምንድን ነበር? በሀገሮች ብቻ ነበር የነበረው። ግን አሁን ይሄ ምንድን ነው? ተቀይሯል ማለት ነው። ራይት ሪሌሽን ቢትዊን ኔሽን ብቻ አይደለም ማለት ነው። ራይት ስለዚህ የተለያየ ቅድም ያየናቸው ኢንተርናሽናል መልቲ ኮርፖሬሽን የምንላቸው መልቲናሽናል ኮርፖሬሽን የምንላቸው ብዙ አይነት ኦርጋናይዜሽኖች ስላሉ የኔሽኖች ኢንተራክሽን ብቻ አይደለም ማለት ነው። ሌላም ብዙ አይነት እንትኖች አሉ ማለት ነው። So those contrary to the narrow traditionalist realistic view of international relation and foreign policy relation, which focus on the physical security and protection of the territory of state and its people, one need to look wider ነው። ስለዚህ ሰፋ አድርገን ማሰብ አለብን ማለት ነው። ሰፋ አድርገን አሰብን ማለት የአንድ ሀገር ግንኙነት ማለት የሀገሮች ግንኙነት ማለት ኢንተርናሽናል ሪሌሽን ማለት ጀስት የሀገሮች ግንኙነት ብቻ አይደለም ማለት ነው። ምን ማለት ነው? የኢንዲቪጁዋሎችም ሊሆን ይችላል። ወደፊት እናየዋለን። ፎሬን ፖሊሲ አናላይሲስ ማለት አናላይሲስ ስናይ በኢንዲቪጁዋል ሌብል ሊሆን ይችላል፣ በስቴት ሌብል፣ በሲስተም ሌብል፣ በግሩፕ ሌብል ሊሆን ይችላል። ማለት በቃ መልቲናሽናል ኮርፖሬሽኖችም አሉ፣ ብዙ ነን ስቴት አክተሮች ስላሉ ጀስት ኢንተርናሽናል ሪሌሽን የሚለውን ነገር ሰፋ አድርገን እንድናስብ ይገባል ነው የሚሉት። Furthermore, are the relation between states governed by mutual cooperation and interdependence, or are they best conceived as conflictual and subject to the imperative of self-help system based on survival in an anarchical system? So how these questions are answered depends on the assumption made in relation to the element, right? Agent ወይም ስትራክቸሩን ስናይ ነው ማለት ነው እነዚህን ጥያቄዎች ምን መልስ። So conferred primacy, how we acquaint knowledge about this, and the argument we present in justifying our claims to knowledge. Much controversy in the disciplines of international relation related to these assumptions and how the impact on the explaining and understanding global politics and phenomena such as war, identity, and affiliation. So the working of the international politics, economy, and the cause of inequality and poverty. So potential for regulating behaviors in relation to climate change and so on. ስለዚህ እነዚህ ሰፋ አድርገን ለማየት ጀስት ኢንተርናሽናል ሪሌሽን የሚለውን ሰፋ አድርገን ማየት አለብን ነው ማለት ነው። What's significant in this context is that traditional conceptions of state as the main framework of political interaction and the main point of reference for both society and individuals within it has lost lots of its meaning and importance. እንግዲህ በድሮ ጊዜ ወይም በዚህ ትራዲሽናል በምንለው ኮንሴፕሽን ስቴትን አሰሜን ፍሬምወርክ ስናይ የነበረው ማለት ነው። ልክ ኢንተርናሽናል ሪሌሽን ለማድረግ ስቴት ብቻ ናት የሚለው ነገር አሁን ምን እየሆነ ነው ማለት ነው። ሎስት ሎት ኦፍ ኢትስ ሚኒንግ ኤንድ ኢምፖርታንስ ብዙም ቦታ እየተሰጠው አይደለም ማለት ነው። ማለት ስቴት አንድ ሀገር ብቻ በሀገሪቱ በኩል ብቻ አይደለም ኢንተርናሽናል ሪሌሽን ማድረግ የምንችለው ማለት ነው። ራይት ሶ ኢፍ ዊ ሉክ አት ዘ ወርልድ አራውንድ አስ ስቴት ቦርደር ዱ ኖት ሲምስ ቱ አኮርድ ዴሊቨሪ ግሎባል አፌርስ። እንግዲህ አሁን በምታዩበት ጊዜ ዓለምን ስታዩ ከራሳችን ሀገር ጀምር ስናይ ሌሎች እነዚህ ስራዎች ወይም ግሎባል አፌር ዓለም አቀፋዊ የሆኑ ጉዳዮች ምንድነው በድንበር ብቻ የተወሰኑ አይደሉም ማለት ነው። ድንበር አቋርጦ የሚሄዱ ናቸው ማለት ነው። ሶ ዘ ማጆሪቲ ኦፍ ግሎባል ኢንተራክሽን be related to global finance, production,
education, personal and professional travel, labor migration or terrorism። እነዚህ አሁን ምንድን ናቸው? በአንድ ሀገር ብቻ የሚቆሙ አይደሉም። ለምሳሌ እነዚህ ግሎባል ፋይናንስ ምንለው፣ ፕሮዳክሽን ምንለው፣ ኤዱኬሽን፣ ፐርሰናል ኤንድ ፕሮፌሽናል የሆነ ትራቭል፣ እነዚህ ምንድን ነው በአንድ ሀገር ብቻ የሚቆሙ አይደሉም ማለት ነው። ራይት ሶ ኖ ሎንገር ኦከር ቪያ ስቴት ቻናል the way they once did, right? So we could say that the increased focus on non-state actors and cross-border issues has marked close to revolutionary turn in international relations. So sometimes that could be interpreted as shift away from the international when between states or to the transnational when across beyond states and their borders. ማለት ኢንተርናሽናል ሪሌሽን አሁን በፊት ስናደርግ የነበር ለምሳሌ ልክ አጠገብ ሀገሮች ለምሳሌ ከቦርደራችን እነዚህ ከነ ኬንያ ወይም ከአንድ ስቴት ጋር ብቻ ልናደርግ እንችላለን። ከኬንያ ብቻ፣ ከሱዳን ጋር፣ ከኤርትራ ጋር። ግን አሁን ግን ምንድነው አክሮስ ወይም ቢዮንድ ነው ማለት ነው። ትራንስ ነው፣ በቃ አገር አቋርጠን ከሌሎች ጋር መገናኘት እንችላለን ማለት ነው። ሶ ሮበርት ኮሄን የሚባል ሰው ዋን ኦፍ ዘ ሊዲንግ ስኮላር ኢን ዚስ ፊልድ ነው። እንግዲህ እዚህ ኢንተርናሽናል ሪሌሽን ዋናው ስኮላር ነው። እና ምን አለመሰላችሁ ኢንተርናሽናል ሪሌሽን ኢዝ ኖ ሎንገር ሲቲብል ላበር and that we should instead refer to the discipline as global studies or world politics። እንግዲህ ኢንተርናሽናል ሪሌሽን ከምንለው ይልቅ ምንድነው ግሎባል ስተዲ ወይም ወርልድ ፖለቲክስ ብንለው የተሻለ ነው ያለው። ማለት ኢንተርናሽናል ሪሌሽን ስንል አሁን ኢንተርናሽናል ያልሆኑ አሉ። ለምሳሌ ነን ስቴት አክተሮች አሉ። እነዚህ መልቲናሽናል ኮርፖሬሽን የምንላቸው ሌሎችም አሉ። እነዛን ለማጠቃለል ምን ብንለው ይሻላል ነው ያለው ግሎባል ስተዲስ ወይም ወርልድ ፖለቲክስ ብንለው የተሻለ ነው ብሎ ስያሜ የሰጡት ማለት ነው። So in today's world, few societal and political issues, challenge and problems are neatly confined by the border of individual states or even group of states። እንግዲህ በዚህ ሰዓት በጣም ትንሽ ፊው የሚባሉ ነገሮች ብቻ ናቸው እነዚህ ቦርደር ላይ ማለት ጎረቤት ሀገር ላይ ወይም ከአንድ ስቴት ጋር ሶልቭ የምናደርጋቸው ኢሹዎች ራይት በት አሁን ላይ በጣም ምንድነው ብሮደር ነው ማለት ነው። ሶ ቲንኪንግ አባውት ወርልድ አፌርስ ኢን ትራንስናሽናል ነው አገር አቋራጭ የሆነ ማለት ነው። rather than purely ኢንተርናሽናል ሳይሆን ትራንስናሽናል አገር አቋራጭ ማለት ነው። አክሮስ ቢዮንድ የሆነ ማለት ነው። ሶ terms though seems more of analytical necessary than just a choice ነው። So individuals and groups interact across border, those relativize the meaning of space and territories are conventional international relation new it ነው። ሶ እንግዲህ ኢንዲቪጁዋሎች ግሩፖች ምንድነው ኢንተራክት ያደርጋሉ ከጎረቤት አልፎ ሌላ ሀገሮች ጋር ማለት ነው። ይሄኛው የሚያሳየው ምንድነው ኢንተርናሽናል ሪሌሽን የምንለው ነገር አዲስ እንደሆነ በቃ ሪቮሉሽን እንዳደረገ ማለት ነው። ሶ ኢንተርናሽናል ኮመርሻል አቪዬሽን የምንላቸው ለምሳሌ ጉዞዎች ማለት ነው። ኢንተርናሽናል ኮመርሻል አቪዬሽን የምንላቸው ጉዞዎች ፍላይቶች ማለት ነው። and the rapid spread of information technology has further increased people's mobility and the rate at which interaction occurs across the and beyond state border። እነዚህ ኮመርሻል አቪዬሽን ወይም እንቅስቃሴዎች ማለት ነው። እነዚህ ጉዞዎች እንዲህ ደግሞ የተለያየ ቴክኖሎጂ ኢንፎርሜሽን ቴክኖሎጂ ማደግ ምን አስከትሏል ማለት ነው። ህዝቦች ወይም ሰዎች ሞቢሊቲ ጨምሯል ማለት ነው። እንቅስቃሴያቸውን ጨምረዋል። እንዲህ ደግሞ በጣም ኢንተራክት እንዲያረጉ ከጎረቤት ሀገራቸውም ሆነ ከሌላ ሀገሮች ጋር አገር አቋራጭ ሀገሮች ጋር እንዲገናኙ አድርጓቸዋል ማለት ነው። So the ability for common peoples to store, transfer, distribute large amount of information and possibility for data to travel across the world in virtually no time and increasing availability of highly speed internet have not only changed lives at personal and community life but also dramatically altered the general dynamics in politics and global affairs። እንግዲህ
ኢንፎርሜሽኖችን ማድረግ እንችላለን። በቀላሉ ስቶር ማድረግ እንችላለን፣ ትራንስፈር ማድረግ እንችላለን፣ ዲስትሪቢዩት ማድረግ እንችላለን። ራይት የተለያየ መረጃዎችን ከተለያየ ቦታ ሰብስበን ይህ ደግሞ ምንድነው የዳታ ጥርቅም። ይህ ምንድነው ሁሌም እያንዳንዷ ሰከንድ ምንም የታይም ጋፕ ሳይኖር ይኖራል ማለት ነው ኢንፎርሜሽን ፍሎው። ራይት ይህ ደግሞ ኢንክሪዚንግ አቬይላቢሊቲ ኦፍ ሃይሊ ስፒድ ኢንተርኔት ነው። ይሄ ደግሞ ምንድነው በፈጣን የሆነ ኢንተርኔት አክሰስ በመኖሩ ነው ማለት ነው። እና ይሄ ደግሞ የማህበረሰቡን የግለሰቦችን ህይወት አሻሽሏል ማለት ነው። ሶሻል ሚዲያ የምንለው አንደኛው ትልቁ ፋክተር ነው ማለት ነው። ሶሻል ሚዲያ የምንለው ትልቁ ፋክተር ነው። ሶሻል ሚዲያ provide accessible platform of communication in that allow the projection and promotions of ideas across border at virtually no cost to the individuals or group generating and advocating them። እንግዲህ የተለያየ መረጃዎች ፕሮጀክት ለማግኘት በጣም ፈጣን ነው ማለት ነው። ይቅርታ ቫሪየስ ፖለቲካል አጀንዳስ የተለያየ ፖለቲካ አጀንዳዎች እነዚህ ፕሮግሬሲቭ የምንላቸው ሪቮሉሽናሪ የሆኑ አውትራይት ዳንጀረስ የሆኑ ኢንፎርሜሽኖች ፍሎ ያደርጋሉ ማለት ነው። ፖስቲንግ ሪሊ ቻሌንጅ ቱ ገቨርንመንት ኤጀንሲስ ኤንድ ፖለቲካል ሊደርስ that try to improve and direct them. Random individuals can potentially start a revolution from their home. እንግዲህ አንድ ተራ የሆነ ሰው ቤቱ ሆኖ አመጽ ማስነሳት ይችላል ማለት ነው። ምክንያቱም የተለያየ ፎቶዎችን መፖስት ይችላል። በጣም አስፈሪ የሆኑ የውሸት ፎቶዎችን ሊሆን ይችላል። ብዙ መረጃዎችን በሶሻል ሚዲያ ላይ ሶሻል ፕላትፎርም ላይ በመልቀቅ ሪቮሉሽን ማስነሳት ይችላል ማለት ነው። እንዲሁም bypassing any conventional conceptions of power and transcending spatial and material boundaries to the point where political activities and even confrontation becomes weightless and immaterially altogether international relation and you ማለት ነው። እና የኢንፎርሜሽን አክሰስ በጣም መኖሩ በጣም ያው ኔጌቲቭ የሆነ ኢምፓክት ይኖረዋል። ለምሳሌ ሪቮሉሽኖች እንግዲህ እንዲነሱም በጣም ኮንትሪቢዩት ያደርጋል ማለት ነው። የውሸት መረጃዎች ፖስት እየሆኑ ሌላ ነገርም ሊያመጣ ይችላል። በኔክስት ቪዲዮ ሌቭል ኦፍ አናላይሲስ ኢንተርናሽናል ሪሌሽን የሚለውን እናያለን ማለት ነው።